እንደሚታወቀው በመዲናችን በአዲስ አበባ ከተማና እንደውም በመላ ሀገሪቱ የመንግስትና የግል ተቋማትን ለመጠበቅ በመንግስት በሚያስተማራቸው የፌደራል ወይም የከተማ ፖሊሶች ወይም የክልል ፖሊሶች ብቻ ስለማይቻል ፖሊስ በርካታ የህዝብ ስራዎች ስላለው ሌሎች የጸጥታ ስራ ላይ ልምድ ያላቸው ከፖሊስ ከመከላከያ እንዲሁም ከሌሎች የጸጥታ ተቋማት አገልግለው በግል ለመስራት በሚፈልጉ መልካም ሰዎች ጥሩ ስነ ምግባር ያላቸው ልምድ ያላቸው ሰዎች ጥበቃው እንዲካሄድ የግል ጥበቃ ተቋማት ተቋቁመው እንዲሰሩ ምቹ ሁኔታ ተፈጥሮ በመላ ሀገሪቱ ስምሪት ተደርጎ ነበር ማለት ይቻላል። ለምሳሌ በአዲስ አበባና በተለያዩ ከተሞች ላይ ፈቃድ ወስደው በአንደኛ ደረጃና በሁለተኛ ደረጃ ፈቃድ ወስደው ወይም የግል ጥበቃን አገልግሎት መስጠት የሚያስችል ብቃት ማረጋገጫ ከፌደራል ፖሊስና እንዲሁም ከሚመለከታቸው አካላት ከሰራተኛና ማህበራዊ ጉዳይ ሚኒስቴር ከንግድ ሚኒስቴር ሊሟላ የሚገባውን የንግድ ስራ ፈቃድ ካወጡ በኋላ በዋነኛነት ደግሞ ከፌደራል ፖሊስ የብቃት ማረጋገጫ አውጥተው ወደ ስራ የተሰማሩ የግል ጥበቃ ተቋማት ወይም ኤጀንሲዎች ነበሩ ማለት ይቻላል። ባለፈው ከፌደራል ፖሊስ ከተቋማችን በመግለጫ እንደተመለከተው እነኚህ የተቋቋሙ የግል ጥበቃ ተቋማት እነሱ እንደተቋቋሙ በስራቸው ልምድ ያላቸውን ሰዎች በመመልመልና በማሰልጠን ተቋማቸውን እንዲጠብቁ ወይም ከተቋማት ጋር ኮንትራክት ከገቡ በኋላ እነኛን ተቋም እንዲጠብቁ ብቻም ሳይሆን እነኚህ ልምድ ያላቸው ሰዎች የራሳቸውን ተቋማት እየጠበቁ ከዚያም ጎን ለጎን የህዝቡን ሰላምና ደህንነት በተሰማሩበት አካባቢ እንዲጠብቁ ፖሊስን እንዲያግዙ ልምድ ያላቸው ስለሆኑ ፖሊስን እንዲያግዙ ህብረተሰቡን እንዲያግዙ በሚል እሳቤ ነው ሲሰራ የቆየው። ለዚህም እንደ ፌደራል ፖሊስ ተገቢውን ምክክር የማድረግ በተደጋጋሚ እነኚህ ተቋማት በሚሰራቸው ስራዎች ጊዜ የሚገጥሙ የአካባቢውን ችግሮች በተገቢው መንገድ አውቀው ከመንግስት ኃይል ጎን ተሰልፈው የህብረተሰቡን ድጋፍ አግኝተው ተቋማቸውን እንዲጠብቁ እንዲያስጠብቁ ያን ብቻም ሳይሆን በአካባቢው ያለውን ማህበረሰብ እንዲጠብቁ የተፈጠሩ አንዳንድ ችግሮችና የችግር ምልክቶች ሲታዩ መድረኮችን በመፍጠር የማዋያትና ችግሮች እንዲስተካከሉ በተደጋጋሚ ሲደረጉ ቆይቷል። አንዳንድ ተቋማት በተሰጠው መድረክ ወይም በተፈጠረው እድል በመጠቀም ለማስተካከል ሞክረዋል። አንዳንዶቹ በተለይ ባለፈው የተከሰናቸው 14 የጥበቃ ድርጅቶች የተቋቋሙበትን አላማ በመተው በተለይ አሁን ተፈጥሮ ካለው የጸጥታ ችግር አገር አቀፍ የጸጥታ ችግር ከዚህ ከህወሓት ጽንፈኛ ቡድን ጋር በመሆን መጀመሪያም በዛ ውስጥ ቆይታ የነበራቸው ከዚያም በኋላ በዚህ በተሰማሩበት የጥበቃ ተቋም ለተቋማት ተገቢውን አገልግሎት የመስጠት ሳይሆን ከዚያ ያለፈ አካባቢውን የማሸበር በአካባቢው ላይ ሌሎች ችግሮችን ይመፍጠር በተለይ በከተማ አካባቢ ፍንዳታዎች እንዲኖሩ ሌሎች ወንጀሎች በከተማ እንዲከሰቱ ሆን ብለው አቅደው መልምለው ከዚያም በኋላ አስተጣቀው ለተቋማት ጥበቃ የተሰጣቸውን መሳሪያ የጦር መሳሪያ በማስተጣቀ ስምሪት ለማድረግ የተለያየ ዝግጅት ሲያደርጉ በተደረገው ጥናት ተደርሶባቸዋል። አንዳንዶቹም መሳሪያዎቻቸው በቁጥጥር ስር ውለዋል። በሰው ደረጃም በኃላፊዎች ደረጃም እርምጃ የተወሰደባቸው አሉ። ይሄ እንግዲህ እርምጃ ሊወሰድ የተፈለገበት ምክንያት ከምንም በላይ ለሀገር ሰላምና ደህንነት ለዜጎች ሰላም ስለምንሰራ እነኚህ ተልኮ ወስደው በእንዲህ አይነት አካባቢ የሚንቀሳቀሱ ለኩይ ተግባር የሚንቀሳቀሱ የዚህ የጁንታው ግሩፕ በቀጥታ ተልኮ ወስደው በራሳቸውም በሌላም መንገድ እርምጃ ለመውሰድ የሚያደርጉት እንቅስቃሴ በፍጹም ሊደረግ ስለማይገባ እንደ ፖሊስ ሁኔታዎችን በተገቢው መንገድ በመገምገምና በማጥራት በህግ ላይ የተመረኮዘ እርምጃ ተወስዷል። ይሄን እርምጃ ቀጣይ በየደረጃው
ወደ ህግም ቀርበው በህግ እንዲጠየቁ ለማድረግ የሚመለከታቸው የፍትህ አካላት እንዲሁም በዚህ ስራ ላይ ባለድርሻና በቀጣና በድርሻ ያላቸው እንደ ሰራተኛና ማህበራዊ ጉዳይና የሰራተኛ ኮንፌዴሬሽን ሌሎች የሚመለከታቸው አካላት በዚህ ላይ ተሳትፈው የሚሰሩ ይሆናል ማለት ነው። አሁን ደግሞ እርምጃ ከተወሰደባቸው በኋላ በመግለጫው ላይ በግልጽ እንደተመለከተው እነኚህ ውስን ተቋማት ላይ እርምጃ ሲወሰድ እነሱ የቀጠሯቸው ሰላማዊ ሆነው በተሰጣቸው በትክክለኛው ተልኮ ለመስራት የሚንቀሳቀሱ ዜጎች አሉ፣ የጥበቃ ተቋማት ዜጎች አሉ። በመግለጫችንም ለመግለጽ እንደሞከርነው እነኚህ በጥበቃ ላይ ተሰማሩ በዚህ እኩይ ተግባር ላይ ተልኮ ያልተሰጣቸው፣ ምክንያቱም እኩይ ተግባሩን እኩይ ድርጊቱን እንዲፈጽሙ የተሰጣቸው አካላት የተለዩ ናቸው፣ የተመለመሉ ናቸው። ለዚህ አፍራሽ ተልኮ ይጠቅሙናል ብለው የመለመሏቸውን ነው በዚያ ላይ ለማሰማራት የፈለጉት። ከዚህ ውጭ ያሉት ግን በሚጠብቋቸው ተቋማት ላይ እዛው እየጠበቁ እንዲቆዩ ደግሞ ሲደረግ የየተቋማቱ የመንግስትም የግልም የተለያዩ ካምፓኒዎችን ስለሚጠብቁ፣ ያን ብቻም ሳይሆን ኢንተርናሽናል ተቋማትም ኤምባሲዎችን እንዲሁም የአፍሪካ ህብረት፣ የአውሮፓ ህብረት እንዲሁም የዩናይትድ ኔሽን የመሳሰሉ የተለያዩ ተቋማትንም ስለሚጠብቁ እዛ በሚጠብቁበት ቦታ ከተቋማቱ የጥበቃ ክፍል ኃላፊዎች ወይም የውስጥ ኃላፊዎች ጋር በመሆን እነኚህ የለየናቸውና እዛው አካባቢ መቆየት አለባቸው የሚባሉት ስራቸውን እየሰሩ እንዲቆዩና አሁን በተጀመረው አግባብ ልየታው አልቆ በቀጥታ ስራው ሊመራ በሚችል ህጋዊ አካል እንዲመራ እስኪደረግ ድረስ ተቋማት መጠበቅ ይገባቸዋል በሚል በመግለጫችን ላይ ለማመላከት ሞክረናል። ይሁን እንጂ ይህ ኃይል እርምጃ ከተወሰደበት በኋላ በሚያስጠብቋቸው የተለያዩ ተቋማት በመሄድ ካሁን በኋላ እንዳትጠብቁ ተቋማት የምትጠብቋቸውን ተቋማት ለቃችሁ ውጡ የሚል ውዥንብር የመፍጠር ሁኔታዎች ይታያሉ ማለት ነው። ባንኮችን የሚጠብቁ ከሆነ ባንኮችን ለቀው እንዲሄዱ፣ እንዲሁም ሌሎች ካምፓኒዎችን የተለያዩ የመንግስትም የግል ተቋማትን በሚጠብቋቸው ቦታ ላይ ያንን የጥበቃ ቦታ ለቀው እንዲሄዱና ልክ እንደተጣሉ በመግለጫ የተመለከተው የነሱ እኩይ ተግባር አፍራሽ ተልእኮ ለማክሸፍ የተሰራውን ሳይሆን ሆን ተብሎ ዜጎችን ለይቶ ለማጥቃት እንደተደረገ አድርገው ውዥንብር ለመፍጠር የሚያደርጓቸው እንቅስቃሴዎች አሉ። ይሄም በተገቢው ክትትል እርምጃ እየተወሰደ ያለበት ሁኔታ ነው ያለው። እዚህ ላይ ማሳሰብ የምንፈልገው አሁንም በስርዓቱ የሚሰሩ የጥበቃ ተቋማት አሉ። እነኚህ የጥበቃ ተቋማት አሁንም ሊያሟሉ የሚገባቸው አሉ። እንዲሁም በመግለጫው ባመለከትነው መሰረት የተወገዱ የጥበቃ ተቋማት ውስጥ ያሉ ሰላማዊ በሆነ መንገድ ስራቸውን የሚሰሩ የጥበቃ ሰራተኞች ባሉበት የሚቆዩ ሆኖ በቀጣይም በሁሉም ተቋማት 288 ብለን በገለጽናቸው ውስጥ ሁለት መሰረታዊ ችግሮች አሉ። በእነኚህ ሁለት መሰረታዊ ችግሮች ላይ በመመርኮዝ በቀጣይም እርምጃ ይወሰዳል ማለት ነው። አንደኛውና ዋነኛው ጉዳይ እነኚህ ተቋማት መጀመሪያም ሲቋቋሙ የግል ጥበቃ ተቋማት ሲቋቋሙ የመንግስትም ይሁን የፕራይቬት ሴክተሩን በሚጠብቁበት ጊዜ ልምድ፣ ስነ ምግባር፣ የሚሰጣቸውን ተልእኮ በአግባቡ እንዲፈጽሙ የማድረግ ጉዳይ ነው። እግረ መንገዳቸውን የአካባቢያቸውንም ሰላምና ደህንነት እንዲጠብቁ በዋነኛነት በዚህ ላይ የሚያጠነጥን አላማ ነው ያለው። ሁለተኛው በራሳቸውም ለመንግስትም ኢንካም ጀነሬት ስለሚያደርጉ በዚህ አግባብ እንዲጠቀሙ የማድረግ ነው። አንዱና መሰረታዊ ጉዳይ ያየነው እሱ። ሁለተኛው እነኚህ በጥበቃ ላይ ያሰማሯቸውም ሰዎች የጠባቂው ነው የተቀጣሪውን መብትና ግዴታን በተገቢው መንገድ ያለማክበር ችግርም አለ። ሁለተኛው ችግር አንደኛ የጥበቃ ልምድ ያለው አለያም ጥበቃን መጠበቅ የሚያስችለው ስልጠና ተሰጥቶት ሰላማዊ ጥሩ ስነ ምግባር ያለው ዜጋ ነው በዚህ ስራ ውስጥ መሳተፍ ያለበት። ይሁን እንጂ ማንንም ያለምንም ስልጠና ያለምንም ተያዥ አድራሻው በደንብ ሳይለይ እንዲሁ አግበስብሶ ወደዚህ ስራ የማስገባትና ችግር እንዲፈጠር የማድረግ ሁኔታዎች አሉ። ለምሳሌ በጠባቂዎች ብቻ
ከመስከረም ከ2012 አጋማሽ አመት ጀምሮ እስከዚህ መስከረም 2013 መስከረም ድረስ 169 ጊዜ ያክል ዘረፋዎች ተካሂደዋል። በመንግስትና በግል ተቋማት፣ በባንኮች፣ በመንግስት ተቋማት፣ በግል ተቋማት የተለያዩ ካምፓኒዎች ላይ 169 ጊዜ ዘረፋዎች ተካሂደዋል። ከ169ኙ ዘረፋዎች ውስጥ 80%ቱን ዘረፋ ያካሄዱ የግል ጥበቃ ዘው ተቀጣሪዎች ናቸው። ለመቅጠር ለመጠበቅ በያዙት መሳሪያ የሚጠብቁትን ተቋማት የመዝረፍ ሁኔታው ይታይቷል። በጣም ብዙ ገንዘብ እንዲሁም መንግስት ለጥበቃ የሰጣቸው የጦር መሳሪያ ጭምር ዘርፎ የጠፉበት ሁኔታ አለ። ከዚያም አልፎ ነው እንግዲህ አሁን ደግሞ በመዲናችን አዲስ አበባና በሌሎች ትላልቅ ከተሞች ላይ የተለያዩ ውዥንብርና ሽብር የመፍጠር ተጨማሪ ተልእኮ ተሰጥቶ እየሄደ ያለው። ስለዚህ ሁለተኛ ብዬ የገለጽኩት አድራሻው የሚታወቅ የጥበቃ ልምድ ያለው፣ የጥበቃ ልምድ የሌለው ደግሞ ከሆነ አጫጭር ስልጠና ለጥበቃው ሊጠብቅ የሚያስችለው በቂ ግንዛቤ እንዲያገኝ ማድረግ፣ ከዚያም በኋላ በተገቢው ተያዥ ኖሮት እንዲቀጥር የማድረግና ጠባቂው መብትና ግዴታውን አክብሮ እንዲሰራ፣ ይሄ ቀጣሪውም አካል የፕራይቬት ሴኩሪቲ ኤጀንሲ የምንለውም በዚያው ልክ የጠባቂውን መብት ከክፍያ አንስቶ ከአልባሳት አንስቶ የሚፈለገውን ጥቅማ ጥቅም ለሱ በተገቢ መንገድ አሟልቶ ከማስጠበቅ አንጻር በዛም አካባቢ ሰፊ ክፍተት ወይም ሰፊ ችግር አለ ማለት ነው። በቀጣይ በእነኚህ በሁለቱም ነጥቦች ላይ ተገቢውን ልየታ በማድረግ በአጭር ጊዜ ውስጥ እርምጃ የሚወሰድ ይሆናል ማለት ነው። ስለዚህ በዚህ አጋጣሚ ማሳሰብ የምንፈልገው በጥበቃ ተቋማት ውስጥ ተቀጥረው በተለያዩ የመንግስትና የግል ተቋማት ላይ የተሰማሩ የግል ጠባቂ አካላት በሚጠብቋቸው ተቋማት ላይ ስራቸውን እየሰሩ ይቆያሉ። አንደኛ። ሁለተኛ የሚያስጠብቁ ወይም ቀጣሪ መስሪያ ቤቶች እነኚህ ኤጀንሲዎች ከስራ ስለታገዱ ጠባቂዎቻቸው ማሰናበት ሳይሆን ይዘው መቆየትና በፌደራል ፖሊስ፣ በሰራተኛና ማህበራዊ ጉዳይና ሌሎች በሚመለከታቸው አካላት በአጭር ጊዜ ውስጥ ሙሉ ልይታ ተደርጎ ሙሉ በሙሉ ችግሩ ተፈቶ ወደ ስራ የሚገባ ስለሚሆን በዚህ ሁኔታ ስራን የመስራትና የሚጠበቁ ተቋማት ሁሉ ክፍተት እንዳይፈጠር መስራት ያስፈልጋል። ከዚህ ውጪ ከበስተጀርባ እየሄዱ ልቀቅ ተብለሃል፣ ተሰናብተሃል፣ ተባረሃል ብለው የተዛባ ወሬ የሚነዙ ነኚህ ያሰናበትናቸውና የነሱ ተቀጣሪውም ተላላኪዎች የሚያስተላልፉትን መልእክት ከወዲሁ መክታትና ማቆም ያስፈልጋል ማለት ነው። ሌላው ከዚህ ጋር ተያይዞ መግለጽ የምንፈልገው እንግዲህ ከዚህ ከጥበቃ ተቋማትና አጠቃላይ የከተማችንና በመላ አገሪቱ በተለይ የውስጥ ሰላማችን የተረጋጋና አስተማማኝ እንዲሆን መጠነ ሰፊ ስራዎች እየተሰሩ ይገኛሉ። እዚህ የህዋት አሸባሪ አንጃው ቡድን መነሻም ሲያነሱ እንደነበረው አዲስ አበባ ተጀምሮ አዲስ አበባ ይጠናቀቃል የሚል በተለያየ ጊዜ መግለጫዎች ሲሰጡ ቆይቷል። ይሄ አዲስ አበባ ተጀምሮ አዲስ አበባ ይጠናቀቃል የሚባለው አንደኛ እነኚህ በግል ጥበቃ ተቋማት ውስጥ ያስተማሯቸው አካላት የታጠቁ ስለሆኑ ሌላም ተጨማሪ ኃይል በመመልመልና በማስገባት አካባቢውን የማተራመስና የመረበሽ ፍላጎት አላቸው። ሁለተኛ በተለያዩ ቦታ የሚንቀሳቀሱ ሰላማዊ ኃይሎች ኦነግ ሸኔን ጨምሮ ታጥቀው የሚንቀሳቀሱ ግን ደግሞ በየሚንቀሳቀሱባቸው ቦታዎች ላይ እርምጃ የተወሰደባቸው አካላት የነሱ ትርፍራፊና ርዝራዦችን በመጠቀም እዚያ አካባቢ ችግር የመፍጠር ፍላጎትን ማዕከል አድርገው ከዚህም ውጪ የሀገሪቱን ሰላም ደህንነት የማይፈልጉ የዚችን ሀገር ልማት እድገት የማይፈልጉ የውጭ ኃይሎችንም በመጠቀም አሸባሪ ኃይሎችን ዓለም አቀፍ አሸባሪ ኃይሎችንም በመመልመልና ከነሱም ጋር በመቀናጀት የውስጥ ሰላማችን እንዲደፈርስና ጀግናዊ መከላከያ ሰራዊታችን አሁን ባለው ግዳጅ ላይ የተገቢውን እርምጃ እንዳይወስድ የማሸበር ውስጡን የመበጥበጥ ፍላጎት ስላላቸው ከዚህ አንጻር ፌደራል ፖሊስ፣ አዲስ አበባ ፖሊስ፣ የክልል ፖሊስ አካላትና የመከላከያና ሪፐብሊካን ጋር እንዲሁም ብሔራዊ ደህንነትና መረጃ ሌሎችም የሚመለከታቸው ጸጥታ አካላት የጋራ እቅድ በማውጣት በመላ አገሪቱ ተመሳሳይ የውስጥ ሰላማችንን የማረጋገጥ ስራ
በስፋት እየተሰራ ይገኛል። በተለይም በሁሉም ከተሞች በተለይ ደግሞ በአዲስ አበባ ላይ መጠነ ሰፊ የሆኑ ፍተሻዎች እየተደረጉ ይገኛሉ። እነኚህ ፍተሻዎች አንደኛ በጥናት ላይ ተመሰረቱ። ይሄንን እኩይ ተግባር ለመደገፍ በተለያየ ጊዜ እቅድ ተሰጥቷቸው የሚንቀሳቀሱ ኃይላትን በጋራ በማጥናትና በዚያ በተጠናው ላይ ህጋዊ መሰረቱ በመያዝ ከፍርድ ቤትም ትዕዛዝ በመያዝ የተለያዩ ፍተሻዎችን አድርገናል። በተደረጉ ፍተሻዎችም በርካታ የጦር መሳሪያዎች ተይዟል። እንዲሁም በዚህ ስራ የተጠረጠሩ ግለሰቦችም ተይዘዋል። ሁኔታው በተገቢው መንገድ ተመርምሮ ማንነታቸው ልክ እንደከዚህን ቀደሙ የሚገለጽ ይሆናል። ሁለተኛው አሳቻ ፍተሻ በማድረግ ይሄ በኬላዎችና በተለያዩ የከተማዋ ቁልፍ ቦታዎች ላይ ፍተሻዎችን በማድረግ በዚህም በጣም በርካታ የጦር መሳሪያዎች ተይዘዋል። በጣም በሚገርማችሁ ሁኔታ እንደ ድሮ የክላሽ ሽጉጥ የምንለው ብቻም ሳይሆን የቡድን መሳሪያዎች፣ ለውጊያ የሚያግዙ የጦር መነጽሮች፣ እንዲሁም ጂፒኤስ፣ ሌሎች ፈንጂዎችም ጭምር ከዛም ያለፉ ትላልቅ መሳሪያዎች ተይዘዋል። እነኚህ አሁን ኦፕሬሽኑን የመጀመሪያውን ዙር ስናጠናቀቅ ሙሉ በሙሉ ለህዝብ ይፋ የምናደርግ ይሆናል። ከዚህ ጋር ተያይዞ የተያዙ በርካታ ወንጀለኞችም ተጠርጣሪዎች አሉ ማለት ነው። ከዚህ ከምናደርገው ፍተሻ ጋር ተያይዞ በከተማችን በተለይ በአዲስ አበባ ላይ እያየን ያለ ነው፣ በጣም ብዙ የጦር መሳሪያዎች በጆንያ በፌስታል እየተጠቀለሉ እየተጣሉ ናቸው። የጦር መሳሪያ ስንል ተተኳሽ ፈንጂዎችም ጭምር፣ ቦምብ፣ ሌሎች ፈንጂዎች፣ እንዲሁም ቅድም ያነሳናቸው ክላሽ፣ ሽጉጥ የመሳሰሉት በተለያዩ በተለይ በጋራ መኖሪያ ቤቶች አካባቢ በድልድዮች፣ በመሀል ከተማ መንገድ ዳር በተለያዩ ቦታዎች እየተጣሉ ይገኛሉ። ይሄ እንግዲህ የፍተሻውና የቁጥጥር ስርዓቱ እየጠነከረ በሚመጣበት ጊዜ ወንጀለኞችን ከነ ጦር መሳሪያው በቁጥጥር ስር ብሎ ስለሚመረመር እነኚህ አፍራሽ ኃይሎች ተደርሶብናል በማለት እነኚህን የጦር መሳሪያዎች እየወረወሩት ይገኛሉ። እሱ እንግዲህ አንደኛ አሁንም በዚህ የሚጠረጠሩና ችግር ይፈጥራሉ ተብሎ የሚታሰቡ አካላትን ህብረተሰቡ መጠቆም መቻል አለብን። መጠቆም ከዚህም በላይ ለመስራት ህዝቡ በደንብ ሊያግዝ ይገባል ማለት ነው። ፖሊስ እና ቅድም የጠቀስኳቸው የጸጥታ አካላት ብቻቸውን ሰርተው የፈለግነውን ያህል ልናሳካ አንችልም። እስካሁንም ህብረተሰቡ በየቀጠናው እየጠቆመ ነው ያለው። እዚህ አዲስ አበባ ብቻም ሳይሆን በሌሎችም ክልሎች ትላልቅ ከተሞች ላይ በተገቢው መንገድ እየጠቆመ ነው ያለው። ስለዚህ በቀጣይም ጥቆማውን መስጠት ይገባዋል ማለት ነው። ሁለተኛ መንገድ ላይ የሚጣሉ እነኚህ ብረታ ብረቶችን አንደኛ ህብረተሰቡ መጠንቀቅ መቻል አለበት። በተለይ ህጻናቶች ይህንን በየቦታ የሚጣለውን ፌስታል እንዳይነካኩ በየቤታቸው ማስተማር ይገባቸዋል። አሁን ባለፈው በዚሁ ሳምንት በጨረስነው ሳምንት እንደዚሁ በፌስታል ተጥሎ በህጻናት ላይ ፈንድቶ ያደረሰው ጉዳት አለ። እንዲሁም እነኚህ ቆርቆሮ ያለው ብለው ብረት የሚሰበስቡ ሰዎችም አገኘን ብለው ሲነካኩ እንደዚሁ ፈንድቶ ጉዳት ያደረሰበት ሁኔታ አለ ማለት ነው። ስለዚህ የሚጣሉ ማናቸውንም ብረታ ብረቶች ሆኑ ሌላ በፌስታል የሚታዩ ካሉ ለዚህ ስራ ሰልጥኖ እነኚህን መርምሮ በተገቢው ማስወገድ የሚችል የፌዴራል ፖሊስም የመከላከያም ኃይል ስላለ ማስወገድ የሚችል ኃይል ስላለ መጠቆም ያስፈልጋል ማለት ነው። ከዚህ ውጪ አሁንም እየተሰራ ነው ያለው። ስራው በቀጣይም ትብብር ይፈልጋል፣ እገዛ ይፈልጋል። በመላው ሀገሪቷ እነኚህ በየቦታው ተልኮ የተሰጣቸው ህዝብና ህዝብን የሚያበጣብጡ አንዴ በእምነት አንዴ በብሔር እንዲሁም በተለያየ መንገድ እያበጣበጡ ህዝብ እንዲተላለቅ ከቀዬው እንዲነሳ ንብረት እንዲወድም የመሳሰሉትን ችግር የሚያደርሱ ኃይሎች ለአንድና ለመጨረሻ ሊወገዱ ይገባል። ልክ በዚህ በጽንፈኛው የቲፒኤልኤፍ ጁንታ ቡድን ላይ የተጀመረው ትግል ፍጻሜው አጭር ነው፣ በአጭር ጊዜ ውስጥ ይፈጸማል። በዛኛው ቲም ላይ ብቻ እርምጃ መውሰድ ሳይሆን እዚህ ያለውን ተላላኪና ርዝራዥ ኃይል ተገቢውን እና የማያዳግም እርምጃ መውሰድ ያስፈልጋል። ይህን እርምጃ ለመውሰድ ደግሞ የህብረተሰቡ ድጋፍ በጣም ያስፈልጋል ማለት ነው። በየቦታው ሰላማዊውን ሰው በመለየት ችግር ያለበትንና ችግር የሌለበትን አንድ ላይ በመጨፍለቅ ሳይሆን ሰላማዊውን ሰው በመለየት ችግር ለመፍጠር ሲጣጣሩ ሲንቀሳቀሱ ተልኮ ወስደው
ወዲያ ወዲህ የሚሉትን ማናቸውንም ኃይሎች ተገቢውን ጥቆማ መስጠት ያስፈልጋል። ከዚህ ጋር ተያይዞ አሁን እየገጠመን ያለው በርካታ ጸጉረ ልውጥ ኃይሎች ቀደም እንደነገርኳችሁ አንደኛ የኦነግ ሸኔ ታጣቂዎች ከዚህ ቡድን ጋር ተቀናይተው የውስጥ ሰላምን የማደፍረስ ስራ ላይ ይሰራሉ። እነሱም ብቻም ሳይሆኑ በተለያዩ ቦታ ላይ ታጥቀው የሚንቀሳቀሱ በጣም ውስን የሆኑ ጸረ ሰላም ኃይሎች አሉ። እንዲሁም በተደጋጋሚ እየሞከረ ያልተሳካለት የአልሸባብ ያሸባሪው ቡድን አለ። ሌሎችም ተያዥ ጸረ ሰላም ኃይሎች አሉ። እነኚህ በመቀናጀት ነው የሀገራችንን ሰላምና ደህንነት ለማደፍረስ ወይም ደግሞ ለማወክ የሚጣጣሩት። እነኚህን ሁሉ በተገቢው መንገድ በቁጥጥር ስር ለማዋል በተለይ በከተሞች አካባቢ ያሉ ማንኛውም ነዋሪ ቤቱን ሲያከራይ ለማን ነው የማከራየው የሚለውን ነገር በተገቢው ማወቅ ይኖርበታል። ብዙ ቦታ ላይ ብዙ ጸገረ ልውጦችን ለማያዝ ሞከረናል። በተከራዩባቸው ቤቶች አንድ ሰው ለሶስት ቦታ ይከራያል። እነኚህ አፍራሽ የቲፒኤልኤፍ አካላት ለአንዳንዶቹ ትልቅ ብር በመክፈል የውጭ ኃይሎችንም በመጠቀም የኢትዮጵያን እድገት ልማት የማይፈልጉ የውጭ ኃይሎችንም በመጠቀም ከፍተኛ ገንዘብ በመመደብ ለአንድ ሰው እስከ 2-3 ሆቴል ይከራዩላቸዋል። ለአንድ ሰው 2-3 ቦታ ቤት ይከራዩላቸዋል። በየከተማው ያለው ነዋሪ ደግሞ ቤቱን ሲያከራይ ማከራየቱንና ከኪራይ መጠቀሙን ብቻም ሳይሆን እግረ መንገዱን የአካባቢውን ሰላም ከመጠበቅም አንጻር የራሱን ሚና ሊጫወት ይገባል ማለት ነው። ማን ነው ለቤት ያከራየው ሰው? ከየት የመጣ ነው? ምን መታወቂያ አለው? ምንድነው የሚሰራው? ሲገባ ሲወጣ? ስንት ሰዓት ይገባል? ስንት ሰዓት ይወጣል? የሚለውን ነገር የመስራት ጉዳይ ይሄ ለማንም የሚተው ጉዳይ አይደለም። መንግስት ማለት ህዝብ ነው፣ ህዝብ ማለት መንግስት ነው። ስለዚህ መንግስት ለሀገሩ ሰላምና ደህንነት ሲል ይሰራል፣ ግን ደግሞ ከህዝብ ጋር ነው የሚሰራው። ህብረተሰቡም በዚህ ልክ መንግስትን መደገፍ ወይም ደግሞ የአካባቢው ሰላምና ደህንነት ለመጠበቅ የሚጠበቅበትን ድርሻ ሊወጣ ይገባል ማለት ነው። ስለዚህ አንድ ሰው ከተከራየ አብረውት የሚገቡ ሰዎች የሚመጡም ከሆነ ማን ናቸው የሚል ማንነታቸውን የመለየት ስራ ላይ በተገቢው መንገድ መለየት ያስፈልጋል ማለት ነው። እንዲሁም በየአካባቢው የሚንቀሳቀሱ ጸጉረ ልውጥ ኃይሎች በሚገኙበት ጊዜ በሁሉም ከተሞች አካባቢ የፖሊስ እንቅስቃሴ አለ። ከዚህ ቀደም በሚዲያም በተደጋጋሚ ለመግለጽ እንደሞከርነው የአዲስ አበባ ከተማ የፌደራል ፖሊስ በቀጥታ መስመሮች ግንኙነት እያደረግን ወዲያው የፖሊስ አካል ደርሶ ተገቢውን እገዛ እንዲያደርግ ማድረግ ያስፈልጋል ማለት ነው። ስለዚህ እንዳጠቃላይ የምናስተላልፈው መልእክት አንደኛ፣ አሁን ባልኩት አግባብ እነኚህ ዛምዚም የተሯሯጡ ችግር ለመፍጠር የሚፈልጉ ኃይሎችን የመከታተል ጉዳይ፣ ሁለተኛ፣ ህብረተሰቡ ተደራጅቶ ነቅቶ አካባቢውን የመጠበቅ ከፖሊስ ጎን የመሰለፍ፣ ሶስተኛ፣ የተለያዩ ትላልቅ ካምፓኒዎች አሉ፣ የግል ድርጅቶች አሉ፣ ሆቴሎች አሉ፣ ሞሎች አሉ፣ እንዲሁም አገልግሎት መስጫ ማዕከላት በጣም በርካታ አሉ። በእነኚህ ላይ የተሰማሩ የጥበቃ ኃይሎችና የፖሊስ ስራ እንዳልሆኑ ኃላፊዎች፣ ባለቤቶች፣ ህብረተሰቡም እነኚህን ሁሉ በተገቢው መንገድ የመጠበቅና ነቅቶ መረጃ የማቀበል በጋራ የመስራት ጉዳይ ያስፈልጋል። በዚህ አግባብ ተቀናይተን የምንሰራ ከሆነ በአጭር ጊዜ ዋናውና ችግር ፈጣሪውም ኃይል እርምጃ ተወስዶ ሀገራችን የጀመረችውን የልማት ጉዞ የብልጽግና ጉዞ በተገቢው መንገድ የምታስቀጥልና ዜጎችን በሰላም ሰርተው በስራቸው ልክ የሚያገኙበትና በሰላም የሚተዳደሩበት ሁኔታ ይፈጠራል ማለት ነው። አመሰግናለሁ።